ደሞ መርአያ መንነት ወዳገኻ አምድፈዓም አለ ሰበር የድል ዜና ለህዝብ ደህንነትና ህልውና ሲባል ተአምራዊ ጀግንነት እየሰራ ያለው የትግራይ ሰራዊት አስቀድሞ ባቀደው መሰረት የደሴ ከተማ የውጊያ ማዕከል እንዳትሆን ውጊያውን ከከተማ ውጭ እንዲጠናቀቅ በላቀው ታድራዊ ጥንሳው መብረካው ደንደም ወከቡ ስልከለተ ማቂታ በስርተታትካማ ትግራይ ሰላሊ አይ ተጋደላይ ወውዕሎኻ ተሓቢንዮ ህዝብ ትግራይ ሰላሊ አይ ተጋደላይ ወውዕሎኻ ተሓቢንዮ ህዝብ ትግራይ ላላይ ላላይ ሰላሊ አይ ሽርዒ ሕማቕ ተንኰል ኣሰር ከይገድፉ ሓመድ ከይትወድፍ ጫሞኦም ይንገፉ سلالي عيد تقراي بقى تخلي عيد سلالي عيد سلالي عيد سلالي عيد تقراي بقى تخلي عيد سلالي عيد سلالي عيد سلالي عيد سلالي عيد تقراي بقى تخلي عيد سلالي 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 عيد ሰበር የድል ዜና ለህዝብ ደህንነትና ህልውና ሲባል ተአምራዊ ጀግንነት እየሰራ ያለው የትግራይ ሰራዊት አስቀድሞ ባቀደው መሰረት ለህዝብ ደህንነትና ህልውና ሲባል ውጊያውን ከተአምራዊ ጀግንነት ተናቀቅ በላቀ አብሮ ደሳለን የኮምበልቻ ህዝብ ከተማ የውጊያ ግንባር እንዳይሆን ከቤት ሳት ወጣ ራስንና ንብረትን እንድትጠብቅ የትግራይ ሰራዊት ወታደራዊ ኮማንድ በድጋሚ ያሳስባል ትግራይ ትስዕር የትግራይ ሰራዊት ወታደራዊ ሳይንሳው መብረካው ደንደም